እግዚአብሔር ፈቅዶ እንደገና እንድንገናኝ ስለረዳን ስሙ ይባረክ። በዚህ ፕሮግራም ካለፈው ሳምንት ጀምሮ ቀደም ብሎ የተከታተልናቸውን ተከታታይ ትምህርቶች በተመለከተ ሊነሱ የሚችሉ ጥያቄዎችን ያነሳን መልስ በመስጠት ላይ እንደሆነን ታስታውሳላችሁ። ለዛሬም እንዲሁ ቀጣይ ጥያቄዎችን እናነሳለን። እንግዲህ ከዚህ በፊት መንፈስ ቅዱስን መቀበል የሚል ትምህርት ጊዜው ስደን እንደ ተማርነት አስተውሳላችሁ። ከዛ ጋር በተያያዘ ስለ መንፈስ ቅዱስ መቀበል ሊነሳ የሚችል ጥያቄ አለ። ብዙን ጊዜ ምንድነው አሁን በዚህ በጀላ ያለው ጥያቄ የሚለው አንድ ሰው መንፈስ ቅዱስን እንዲቀበል ያለው ቅድመ ሁኔታ ምንድነው? ሰው መንፈስ ቅዱስን ለመቀበል ከሱ የሚጠበቅ ነገር ምንድነው የሚል ጥያቄ ብዙ ጊዜ ይነሳል። ምክንያቱም ብዙ ሰዎች ጌታን ተቀብያለሁ ይሉና መንፈስ ቅዱስን ግን አልተቀበልኩም እና ለዛ የሚያበቃኝ ምንድነው? ምን ባደርግ ነው የሚሉ ጥያቄዎች ስለሚነሱ ማለት ነው። ሌላው ደግሞ ብዙን ጊዜ ከተቀበልንስ በኋላ የመንፈስ ቅዱስን የመቀበላችን ምልክቶችስ ምን ምንድናቸው የሚሉ ጥያቄዎች ከብዙ ሰዎች ይነሳሉ። እዚህ ላይ እንግዲህ የእግዚአብሔር ቃል የሚሰጠንን መልስ እንመለከታለን። እግዚአብሔር የተመሰገነ ይሁን። እንግዲህ ልብ ልንል የሚገባው መንፈስ ቅዱስ ራሱ የእግዚአብሔር ስጦታ መሆኑን መርሳት የለብንም። በዮሐንስ ወንጌል ምዕራፍ 4 ላይ ለሳምራዊቷ ጌታ ኢየሱስ ክርስቶስ ሲናገር የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ አንቺ ትለምኚ ነበር ብሏታል። ከዛ በኋላ ያ የእግዚአብሔር ስጦታ የተባለው የህይወት ውሃ ተብሏል። ምክንያቱም የህይወትንም ውሃ ይሰጥሽ ነበር በማለት ገልጾታል። ያ የህይወት ውሃ ደግሞ መንፈስ ቅዱስ መሆኑን በዮሐንስ ወንጌል ምዕራፍ 7 ላይ እናገኛለን። ምክንያቱም ማንም የተጠማ ቢኖር ወደኔ ይምጣና ይጠጣ ካለ በኋላ በኔ የሚያምን መጽሐፍ እንዳለ ከሆዱ የሚፈልቅ የህይወት ውሃ ወንዝ ይሆናል በማለት ሲናገርን ሰማዋለን። ይሄንንም በርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ ይለናል። ስለዚህ ከኛ የሚፈልቀው የህይወት ውሃ ወንዝ የተባለው በመጀመሪያ እኛ የምንጠጣው ከዛም የሚፈልቀው የህይወት ውሃ ወንዝ የተባለው መንፈስ ቅዱስ ነው። ይሄ ምን ተብሏል? የእግዚአብሔር ስጦታ ተብሏል። ስጦታ ከሆነ ደግሞ በነጻ በጸጋ የሚሰጥ ነገር ነው። ከሰዎች የሚጠበቅ የሆኑ መልካም ስራዎች ወይም ደግሞ ልዩ ብቃት ያስፈልጋል ብለን ማሰብ የለብንም። አንዳንድ ሰዎች የተወሰነ ጊዜ ወስደን በጾም በጸሎት ራሳችንን በእግዚአብሔር ፊት ስናደርግና ህይወታችንን ለዛ ብቁ አድርገን ስናዘጋጅ ነው መንፈስ ቅዱስ ሊገባብን የሚችል ብለው እንደ ቅድመ ሁኔታ ያንን ሊያስቀምጡ ይችላሉ። ነገር ግን እሱ አይደለም። መዳናችንን በነጻ እንዳገኘ ነው እኛ ክርስቶስ የሰራውን ሥራ አምነን ተቀበልን እንጂ እኛ ለመዳናችን የሚሆን ሥራ የሰራን እንዳልሆነን ሁሉ መንፈስ ቅዱስንም የምንቀበለው በዛው መርህ ነው። ስጦታ ስለሆነ በሐዋርያት ሥራ ምዕራፍ 2 ላይ እንደተባለው ምንድነው? በዛ ስፍራ ላይ የመንፈስ ቅዱስንም ስጦታ ትቀበላላችሁ ነው የተባለው። ጌታ ኢየሱስ ክርስቶስ የተስፋ ቃል ተናግሯል። በተስፋው ቃል መሰረት የመንፈስ ቅዱስን ስጦታ ትቀበላላችሁ። ሐዋርያት ሥራ ምዕራፍ 10ም ላይ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። እነዚህ ነገሮች ተመልክተናል። ስለዚህ መንፈስ ቅዱስ ለኛ እንደ ስጦታ የሚሰጥ ስለሆነ እኛ ደግሞ ተቀባዮች ነንና ከኛ የሚፈልግ ምንም አይነት ልዩ ብቃት የለም። መቼም ብቁ መሆን አንችልም ሲጀመር። ታዲያ ምንድነው እኛ መንፈስ ቅዱስን ለመቀበል የሚያበቃን ነገር ከኛ የሆነ ነገር ከሌለ ብለን ከጠየቅን ሌላ ምንም ሳይሆን በጌታ በኢየሱስ ክርስቶስ ማመን ነው። በኤፌሶን መልእክት ምዕራፍ 1 ቁጥር 13 ላይ እንደዚህ የሚል ቃል እንመለከታለን። ምንድነው የሚለው? የእውነትን ቃል ይሄውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ መጀመሪያ የእውነትን ቃል እንሰማለን፣ ቀጥለን በክርስቶስ እናምናለን። በቃ ወዲያውኑ መንፈስ ቅዱስ ይገባል። የሚከለክለው ነገር የለም። የኛን ብቃት አይደለም እሱ የሚመለከተው ማለት ነው።
ሐዋርያው ጳውሎስ የኤፌሶን ደቀ መዛሙርት ልክ እንዳገኛቸው የጠየቃቸው ምንድነው? ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? ነው ያላቸው። ስለዚህ እሱም የሚጠብቀው ሰዎች መንፈስ ቅዱስን የሚቀበሉት ባመኑ ጊዜ እንደሆነ አድርጎ መሆኑን በደንብ ልታስተውሉ ይገባል። ሐዋርያው ጴጥሮስ በቆርኔሌዎስ ቤተሰብ ዘንድ ምስክርነት ሲሰጥ የእግዚአብሔርን ቃል በመናገር ላይ እያለ ምንድነው የሆነው? ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ይላል። እየሰሙ እዛው የእግዚአብሔርን ቃል እየሰሙ የእግዚአብሔር ቃል ልባቸውን ሲነካው እዛው ልባቸው ሲለወጥ የእግዚአብሔር መንፈስ ወደ ውስጣቸው ገባ። ምንም ከነሱ የተፈለገ የተጠየቀ ቅድመ ሁኔታ አልነበረም። ክርስቶስ ኢየሱስ ወደ ልባቸው መግባቱ በክርስቶስ ፍቅር መነካታቸው የእግዚአብሔር ቃል ልባቸው ማንጻቱን ነው እንጂ ያየ ያለው እነሱ ለዛ መብቃታ ለመብቃታቸው አይደለም። በእግዚአብሔር ቃል በትክክል ልባቸው ሲነካና ክርስቶስን ለመቀበል ልባቸው ሲከፈት መንፈስ ቅዱስ ወደ ልባቸው ውስጥ ሲገባ ምንም እንዳልከለከለው እናያለን። የውሃ ጥምቀት አልወሰዱም። ልዩ ጸሎት የጸሎት ስነ ስርዓት አልተደረገላቸው መንፈስ ቅዱስ እንዲገባባቸው ወይም ልዩ ስነ ስርዓትም ምንም አይነት ስነ ስርዓት አልተደረገም። ሐዋርያው ጴጥሮስ ለዛውም እዚያ ያለ ምንም አይነት ልዩ ስነ ስርዓት አላደረገም ጴጥሮስ። ነገር ግን እየሰሙ መንፈስ ቅዱስ ገባባቸው። እንደውም ምን ተባለ? እነዚህ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው በማለት ጴጥሮስ ይጠይቅና ያለ። ይሄንን የሐዋርያ ሥራ ምዕራፍ 10 ከቁጥር 45 ጀምሮ በማንበብ ልትረዱ ትችላላችሁ። ስለዚህ ወገኖች ሆይ መንፈስ ቅዱስን አልተቀበልኩም ብላችሁ የምታስቡ ሰዎች ይልቁን አንድ ጥያቄ ራሳችሁን ጠይቁ። ጌታን ተቀብያለሁ ወይ? በእውነት ጌታን አምኛለሁ ድኛለሁ ወይ የሚለው ጥያቄ ነው መጀመሪያ መመለስ ያለበት። በእውነት በአፍ ሳይሆን በእውነት ጌታን ካመናችሁ ደግሞ መዳናችሁን ካረጋገጣችሁ ያ ያለ መንፈስ ቅዱስ ሊሆን አይችልም። መንፈስ ቅዱስ በልባችሁ ውስጥ ገብቷል፣ መንፈስ ቅዱስን ተቀበላችሁታል ማለት ነው። ክብር ለጌታዬ። አሁን ቀጣው ጥያቄ ምንድነው? መንፈስ ቅዱስ መቀበሌን በምን አውቃለሁ እና መንፈስ ቅዱስ የመቀበላችን ምልክቶቹ ምንድናቸው የሚል ነው። ይሄ ሁልጊዜ ሊቀርብ የሚችል ነገር ነው። ምክንያቱም በአንዳንዶች ዘንድ መንፈስ ቅዱስን የመቀበል ምልክቱ ተአምራዊ ኃይሎች ወይም ተአምራዊ ስጦታዎች ሲገለጡ ብቻ እንደሆነ ተደርጎ ስለሚታሰብ ነው። በእኛ ላይ የሆነ ተአምራዊ ክስተት ሲከሰት አንዳንዶቹ ወይ ተስፈንጥረው ሲወድቁ ሊሆን ይችላል ተቀብያለሁ ብሎ የሚያስቡት አንዳንዶቹ፣ ወይም ደግሞ አንድ የሆነ ልዩ ተአምራዊ ስጦታ በእነሱ ላይ ሲገለጥ አድርገው ያስባሉ። ነገር ግን ምንድን ነው እስቲ መንፈስ ቅዱስን ለመቀበላችን ምልክቶቹ ምንድን ናቸው ብለን መጽሐፍ ቅዱስን ልንጠይቅ ይገባል። የመጀመሪያው ፍሬ ያምን ይባላል። የመንፈስ ፍሬዎች ተብለው የሚጠቀሱት በሐዋርያስ የመንፈስ ፍሬዎች ተብለው የሚጠቀሱት በገላትያ መልእክት ምዕራፍ 5 ውስጥ የሚገኙት ናቸው። እዛ ስፍራ ላይ እንደዚህ የሚል ቃል እናገኛለን። ገላትያ ምዕራፍ 5 ቁጥር 22 ላይ ስለ መንፈስ ፍሬዎች እናነባለን። ዘጠኙ የመንፈስ ፍሬዎች ፍቅር የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት እነዚህን የመሳሰሉ ናቸው ይላል። ስለዚህ በሕይወታችን ላይ መንፈስ ቅዱስ እነዚህን ፍሬዎች ሲያስገኝ ፍቅር ሲኖረን፣ የዋሆች ስንሆን፣ እምነት፣ ሰላም፣ ደስታ፣ ራስን መግዛት የመሳሰሉት ነገሮች በእኛ ላይ ሲታዩ በእርግጥ የእግዚአብሔር መንፈስ ወደ ውስጣችን እንደገባ ይታወቃል። ይሄ እንግዲህ ከፍሬ መታወቅ የሚለው ትምህርት በክርስቶስ ትምህርት ውስጥ መኖሩን ልንረሳ አይገባም። የመጀመሪያው ነው። ሌላው ግን በጸጋ ስጦታዎችም ይገለጣል። ምክንያቱም በአንደኛ ቆሮንቶስ ምዕራፍ 12 ላይ መንፈስ ቅዱስን መግለጥ ለጥቅም ይሰጠዋል እያለ የሚነግረን ቃል አለ። ከዛ በኋላ ደግሞ ምንድነው የሚለው? ዘጠኝ የመንፈስ ስጦታዎችን ያቀርብልንና ይህንን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስለዚህ የመንፈስ ቅዱስ ስጦታን መቀበላችን በምን ይታወቃል? በመንፈስ ቅዱስ ስጦታዎች ይገለጣል። እንግዲህ
የመንፈስ ቅዱስ ስጦታ ሲባል መንፈስ ቅዱስን መቀበል ነው። የመንፈስ ቅዱስ ስጦታዎች ስንል ግን በብዙ ቁጥር ጸጋ ስጦታዎችን ነው። ስለዚህ በጸጋ ስጦታዎችን መንፈስ ቅዱስን እንደተቀበልን እናውቃለን። ምክንያቱም በክርስቶስ አካል ውስጥ ያለ የአካል ብልት ሁሉ ይሰራል። አይን ያል ጆሮ ይሰማል። ሁሉም የአካል ብልት በውስጥም በውጭም ያሉ የተለያየ ስጦታ አላቸው። ነገር ግን የብልቶች ሥራ አንድ እንዳይደለ ሁሉ የተለያዩ አማኞችም የሚሰጧቸው የጸጋ ስጦታዎች የተለያዩ ናቸው። እዚህ ስፍራ ላይ እንኳን 9 የጸጋ ስጦታ ተገልጸዋል፣ ግን ብዙ ናቸው ከዚህም በላይ ማለት ነው። እና እዚህም ላይ ማስተዋል ያለብን በአንድ ልዩ የጸጋ ስጦታ ብቻ መንፈስ ቅዱስ ይገለጣል ብለን ልናስብ አይገባም። በአብዛኛው አሁን በልሳን የጸጋ ስጦታ ብቻ መንፈስ ቅዱስ እንደሚገለጥ የሚያስቡ ሰዎች ጥቂቶች አይደሉም። ነገር ግን እዚሁ ስፍራ ላይ ምዕራፍ 12ን ስትመለከቱ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 29 ጀምሮ ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? እያለ ይጠይቃል። ስጦታው ልዩ ልዩ ነው፣ መንፈስ ግን አንድ ነው። ስለዚህ ሁሉም የጸጋ ስጦታዎች መንፈስ ቅዱስ በዛ ሰው ውስጥ መግባቱን የመግለጽ አቅም እንዳላቸው ማስተዋል ያስፈልጋል እንጂ መርጠን ባንዱ የጸጋ ስጦታ ብቻ በዚህ ነው መንፈስ ቅዱስን መቀበል የሚታወቀው ብለን ማሰብ የለብንም። ያ ስጦታ የሌላችሁ ሰዎች እኔ መንፈስ ቅዱስን አልተቀበልኩም ብላችሁ ልታስቡ አይገባም። የስጦታዎችን ዋነኛ ጠባይም በአግባቡ መገንዘብ ያስፈልጋል ማለት ነው። እና በሁሉም የጸጋ ስጦታዎች እንደዚሁም በመንፈስ ፍሬ ይታወቃል መንፈስ ቅዱስን መቀበላችን። እኛም እናውቃለን፣ ሌሎችም ያውቃሉ ማለት ነው። ክብር ለጌታ ይሁን። እንግዲህ ይህን ጥያቄ በተመለከተ ጌታ በቃሉ የሚሰጠን መልስ ይሄ ነው ማለት ነው። ቀጣዩ ጥያቄ ደግሞ ምንድን ነው? ስለ መለየት ነው። በዚሁ በወንድሞች ሆይ ምን እናድርግ በሚለው ትምህርት ውስጥ ከተማርነው ትምህርት አንዱ መለየትን የሚመለከት ነው። ከጠማማው ትውልድ ዳኑ በማለት ጴጥሮስ የተናገረውን ትምህርት ወይም ያስተማረውን ትምህርት በተመለከተ ሊነሱ የሚችሉ ጥያቄዎች አሉ። ስለ መለየት ማለት ነው። ምንድን ነው ብዙ ጊዜ የሚነሳው? በክርስቶስ ያመኑ ሰዎች ከጠማማው ትውልድ መዳን ወይም መለየት የሚገባቸው ከሆነ ለነዛ ለተለዩዋቸው ሰዎች የወንጌል ምስክርነትን ማቅረብ እንዴት ይቻላል? እንዴት ይችላሉ? ሲለዩዋቸው እኮ የወንጌል ምስክርነትን ለማቅረብ ሊቸገሩ ይችላሉ የሚል ጥያቄ ነው። እና እንደውም በአንደኛ ቆሮንቶስ ምዕራፍ 9 ላይ ሐዋርያው ጳውሎስ ስለ ወንጌል እንደነሱ ሆንኩ በማለት የተናገረው ክፍል አለ። ከዚያ ጋር ተያይዞ ብዙ ጊዜ ይጠየቃልና እኛ መልሰን እንደ ሰዎቹ ብንሆን ሳንለያቸው እንደነሱ ይሆንን የቀረብናቸው ብናገለግላቸው ምንድነው ክፋቱ? መለየት ለምን አስፈለገ? የሚል ተደጋጋሚ ጥያቄ በብዛት ይነሳል። ጥያቄው ከቅንነትና ከመልካም ሐሳቢነት የሚመነጭ ጥያቄ ነው። ነገር ግን ማስተዋል ያለብን ምንድን ነው? የእግዚአብሔር ቃል ስለ መለየት የሚያስተምረው ትምህርት በጣም የሰላ ነው፣ በጣም ግልጽ ነው። አያችሁ፣ ይሄንን ማስተባበል አንችልም። በተግባራዊ ሕይወታችን ከክፉ ሥራ ብቻ ሳይሆን መለየት ያለብን ከክፉ ሰዎችም መለየት እንዳለብን ነው የሚያስረዳን የእግዚአብሔር ቃል። ለምን? እዚህ ጋር ከጠማማው ትውልድ ዳኑ ነው የሚለው። ጠማማ ስራ ወይም ጠማማ ነገር አይደለም የሚለው፣ ከጠማማ ትውልድ ነው የሚለው። ይሄ ደግሞ ጠማማ የሆኑ ወይም ክፉ እና አመንዝራ የሆኑ ትውልዶችን የሚመለከት ነው። እና የምንለየው መቼና ምን ጊዜ ነው የሚለውን በትምህርቱ ላይ የተከታተላችሁ ሰዎች በአግባቡ ታስተውላላችሁ። ምክንያቱም ይሄ ከጠማማው ትውልድ መዳን ማለት ራስን ከመጠበቅ ጋር የተያያዘ ነው፣ መዳን ነውና። በጠማማ ስራቸው፣ በክፉ ስራቸው መወሰድ፣ መርከስ፣ ማደፍ ስለሌለብን ራስን ማዳን ጭምር ነው። አያችሁ፣ መለየቱ መዳንን የሚያመጣ ስለሆነ ራስን ከመጠበቅ አኳያ ነው የምንለየው ማለት ነው። እና ምን ጊዜ ነው የሚለውን በአግባቡ ተምረናል። ንስሐ ግቡ የሚለውን
በማቴዎስ ወንጌል ውስጥ የቀረበውን ጥሪ ባለመቀበል ሙሉ ለሙሉ በገፉ ጊዜ ነበር ጌታ ኢየሱስ ክርስቶስ ያንን ትውልድ ክፉና መንዝራ ትውልድ ያለው። እና እዛ ደረጃ ላይ የደረሱት በቂ የሆነ እድል ተሰጣቸው ነው። ትምርቱ ተሰጣቸው። ትምርቱ በተአምራቱና በመልክቶች ተረጋገጠላቸው። ከዛ በኋላ ንሳ እንዲገቡ በፍቅር ተጠበቁ። አንድ አይደለም ሁለት ሶስት ጊዜ መጀመሪያ በመጥምቁ ዮሐንስ ቀጥሎ በራሱ በጌታ በኢየሱስ ከዚያም በ12 ሐዋርያት ከዚያም በሰባዎቹ ደቀ መዛሙርት ተደጋጋሚ እድል ተሰጣቸውና ሰዎቹ አለመቀበል ብቻ ሳይሆን መሲሁን መቃወም ጭራሽ መሳደብም ጀመሩ። እዛ ደረጃ ላይ ሲደርሱ ባጋንንት አለቃ ካልሆነ በቀር አጋንንትን አያወጣም ወደ ማለት ሲደርሱ ጌታ ኢየሱስ ክርስቶስ ያንን ትውልድ ምን አለው? ክፉና አመንዝራ ትውልድ። ስለዚህ መጀመሪያውን እኮ እምንለየው በቂ የምስክርነት እድል ከሰጠን በኋላ ነው። እኛ መጀመሪያ ላይ ሲገባን سنለወጥ ያን የገባንን ነገር እኮ እዛው ባለንበት ስፍራ ላይ እኮ መናገር እንጀምራለን። ልክ ሳምራዊቷ ወዲያውኑ ለከተማዋ ለሰማርያ ከተማ ሰዎች ራሷን ገልጣ እንደተናገረችው ሌሎችም በቤት ሰብ ደረጃ ሊሆን ይችላል በከተማ ደረጃ በመንደር ደረጃ ሊሆን ይችላል ልባችን እንደተነካ ወዲያው በክርስቶስ ወንጌል እንደተለወጠን እኮ እናበራለን እንመሰክራለን። በዚህን ጊዜ እምንለየው በነቀፌታ ነው። እኛ ዝም ብለን መለየት ስለፈለግን አይደለም። በክርስቶስ በማመናችን የሚያስከትለው ነገር መሆኑን እንዳትረሱ። የዕብራውያን መልእክት ምዕራፍ 13ን ስናጠና እዚህንን ተመልክተናል። ምንድነው እዛ ስፍራ ላይ የሚለው? እንግዲህ ነቀፌታውን እየተሸከመን የክርስቶስን ነቀፌታ በእርሱ ላይ የወደቀውን ነቀፌታ እየተሸከመን ወደ እርሱ ወደ ሰፈሩ ውጭ እንውጣ ነው የሚለው። ስለዚህ መለየት ማለት ምንድነው? ላለመለየት ብለን መመሳሰል ነቀፌታን የሚያመጡ ነገሮችን ሳናደርግ ራሳችንን እያቻቻልን እያስመሰልን እንዳንኖር የሚያስተምር። አንዳንድ ጊዜ ችግሩ ምንድነው እዚህ ስፍራ ላይ በተለይ እንደው አንዳንድ በክርስቶስ እውነት ከማይኖር ሃይማኖታዊ ማህበረሰብ ጋር በተለይ ተመሳስሎ ለመኖር በሚደረግ ጥረት ከዛ ላለመለየት የሚሰጥ ምክንያት አንዱ በቃ ሰዎችን ማዳን እፈልጋለሁ የሚለው። ይሄ እንግዲህ ነቀፋውን ላለመቀበል ነው ወይስ እንደተባለው ለማድረግ ነው? ይሄ እንደ የእግዚአብሔር ቃል እኮ ከተለየንም በኋላ ቢሆን የተለየናቸውን ሰዎች መልሰን ሄደን እንድንጎበኛቸውና እንድናገለግላቸው በየስፍራው ያስተምራል። ይሄ ለምሳሌ እንደው በብሉይ ኪዳን ሙሴ መጥቀስ እንችላለን። በኦሪት ዘጸአት ምዕራፍ 33 ላይ ራሱን ከሰፈሩ ውጪ መጀመሪያ የማደሪያውን ድንኳን ከሰፈሩ ውጪ ሲተክለው እናያለን። ራሱንም ከእስራኤል ሰፈር ውጪ ሲለይ እንመለከታለን ከኢያሱ ጋር ማለት ነው። እንደውም የማደሪያውን ድንኳን ሙሴም ድንኳኑን እየወሰደ ከሰፈር ውጪ ተክለው ነበር ካለ በኋላ ከሰፈሩም ራቅ ያደርገው ነበር ይልና ያን ጊዜ ነው እንግዲህ የመገናኛው ድንኳን ብሎ የጠራው። ኦሪት ዘጸአት ምዕራፍ 33 ቁጥር 7 ላይ ነው የምታገኘው። እና ግን ከነ ድንኳኑ ለምንድን ነው በነገራችን ላይ ድንኳኑን ከሰፈሩ ውጪ ወሰደ የተባለ እንደሆነ ምዕራፍ 32 ላይ ስታነቡ በሰፈሩ ውስጥ ጥጃ በእግዚአብሔር ስም መመለክ ጀመረ የወርቅ ጥጃ። ስለዚህ በዚህ የተነሳ ሰፈሩ በጣዖት አምልኮ ረከሰ ማለት ነው። ስለዚህ አሁን እግዚአብሔር በዛ ሰፈር ውስጥ ሊመለክ አልፈለገም። ከዛ ሰፈር በመለየት እግዚአብሔር ከነሱ መለየቱን አሳየ። በቃ ውጪ ድንኳኑን የማደሪያውን ድንኳን ከዛ ሰፈር ውጪ እንዲተከል በማድረግ እግዚአብሔር ከነሱ መለየቱን አሳየ። እግዚአብሔር ወደሚገኝበት ወደዚያው ወደ ማደሪያው ድንኳን ሙሴና ኢያሱ ማብረው ወጡ። አያችሁ? ነገር ግን ያ ህዝብ ልብ በሉ ንስሐ ያስፈልጋል፣ እርዳታ ያስፈልጋል፣ አገልግሎት ያስፈልጋል።
እና ምን ይደረግ ሲባል መጀመሪያ ራሱን ካወጣ በኋላ ሙሴ ምን ያደርግ ነበር ነው የሚለን መጽሐፍ ቅዱስ እንደዚህ ይለናል። ቁጥር 11 ላይ እንደዚህ የሚል ቃል እናነባለን። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ይላል ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴና የነዌው ልጅ ኢያሱ ከድንኳኑ አይለይም ነበር ይላል። ስለዚህ ሁለት አይነት ሰዎች አሉ። አንዱ በዛው በድንኳኑ የሚቆያለ፣ ሌላው ደግሞ ወደ ሰፈሩ እየተመለሰ ህዝቡን የሚረዳል። እሱ ሙሴ ነው። ሙሴ ልብ በሉት፣ መጀመሪያ ራሱን ከዛ ሰፈር አውጥቷል። ነገር ግን ህዝቡን ለማገልገልና ለመጎብኘት እንደገና ተመልሶ ወደ ሰፈሩ ይመጣ እንደነበረ እንመለከታለን። ያ ምን ማለት ነው? በመጀመሪያ አንድ በእግዚአብሔር ስም የሚጠራ ነገር ግን የእግዚአብሔር ያልሆነ ነገር የወረሰው ስርዓት ካለ መለየት ባለብን ነጥብ ልንለይ እንችላለን። ለምሳሌ የአይሁድ ምኩራብ ሰዎችን በክርስቶስ አመናችሁ ብሎ ያስወጣ ነበር። እውሮ ነው የተወለደውን ያንን ሰው አስተውሱት፣ ከምኩራብ አስወጡት። በውጪ ኢየሱስ ተገናኘው። በጣም የሚገርም ነው። በምኩራብ ውስጥ ሳይሆን በውጪ ነው ኢየሱስ የተገናኘው። ልክ እንደዚሁ የአይሁድ ስርዓት ሃይማኖት ኢየሱስን ከበር ውጪ ሰቅሎታል፣ ኢየሱስን አስወግዶታል ማለት ነው። እና እሱን ያመኑ ሰዎች ሁሉ እንደዚሁ እሱ ወዳለበት ይሄዳሉ ማለት ከአይሁዳዊ ስርዓት ሃይማኖት ተለይተው ከክርስቶስ ጋር ይሆናሉ ማለት ነው። ያን ጊዜ እሱ ይቀበላቸዋል። እሱ ባለበት በዚያ ስፍራ ላይ በምድር ላይ ነቀፋን ቢቀበሉም በሰማይ እኮ ተቀባይነት አለው፣ በእግዚአብሔር ቀኝ እኮ ነው ያለው። እንደዚሁም እነርሱም ክብር ይገባቸዋል፣ ክብርን ይቀበላሉ ማለት ነው። በሰማያዊ ስፍራ ይቀመጣሉ። ይሄ ግልጽ ነገር ነው። ስለዚህ መለየት አስፈላጊ ነው። ግን መለየት ማለት ግን የተለየነውን ማህበረሰብ መልሰን ማገልገል የለብንም ማለት አይደለም። ሐዋርያው ጳውሎስ በጣም ዋነኛ ምሳሌ ነው። ከተለየ በኋላ ነው መጀመሪያ ራሱ ከለየ በኋላ ግን ከዛ በኋላ እንደገና እየተመለሰ ምኩራብ ውስጥ እየገባ ያገለግል ነበር። ይሄንን እናገኘው ለምሳሌ በሐዋርያ ሥራ ውስጥ ባሉት አገልግሎቶች ነው። አንዱን ብንጠቅስ የጲስዲያ አንጾኪያን እዛ ውስጥ ገቡ። ህዝብን የሚመክር ቃል እንዳላችሁ ተብለው ተጠየቁ፣ መሰከሩ። ሁለት ሳምንት ነበረ የመሰከሩላቸው። ነገር ግን አልተቀበሏቸውም። እንደገና አሁንም በስደት ወጡ። የሐዋርያ ሥራ ምዕራፍ 13 ማንበብ ትችላላችሁ። ተሰሎንቄ በሚሄዱበት ጊዜ 3 ሳምንት ሙሉ በምኩራብ ውስጥ ነበር የሚያገለግሉ የነበረው። የሐዋርያ ሥራ ምዕራፍ 17ን ተመልከቱ። ከመጽሐፍት እየተጠቀሰ ቋንቋቸውን በሙሉ እየተጠቀመ የነሱ የሆነውን መጽሐፍ እየተረጎመላቸው ግን ኢየሱስን እያስተዋወቃቸው ነበር የሚያገለግላቸው። ከዛ ያ በ3ኛው ሳምንት እንዲሁ ስደት ተነሳ ወጡ። አንዳንድ ቦታ ግን ልበሰፊዎች አገኙ። በሪያ ውስጥ መጽሐፍትን ለተለተ የመረመሩ የሚያምኑ ሰዎች ጋራ ተገናኘ። በጣም ደስ የሚል ነው። እነሱ አመኑለት። አንዳንዶቹ ያሳድዱታል፣ አንዳንዶቹ ይቀበሉታል። ነገር ግን የሱ መደበኛ ቦታው የት ነው ነው ጥያቄው። ምኩራብ ውስጥ ነው ወይ? አይደለም። ምኩራቡማ አስወጥቶታል፣ እሱም ወጥቷል። እሱ ያለው በክርስቶስ አካል ውስጥ ነው። ስፍራው እዛ ነው። የአካል ብልት ሆኗል። የክርስቶስ ኢየሱስ ሐዋርያ ሆኖ ያገለገለ የመሰከረ ነው። ነገር ግን እሱ አይሁዳዊ ነበር። ወደ ተለየ ወደ አይሁድ ምኩራብ ውስጥ እየገባ ግን ያገለግል ነበር። ልክ እንደዚሁ ነው ዛሬ ብዙ ወገኖቻችን በቤተሰብ ደረጃ ሊሆን ይችላል፣ በጓደኛ ደረጃ ሊሆን ይችላል፣ በማህበረሰብ ደረጃ ሊሆን ይችላል። ከዚህ በፊት አብረናቸው ያለን ነገር ግን በክርስቶስ ኢየሱስ ብቸኛ አዳኝነት ሳናምን በነበረበት ጊዜ በጣም ህብረት የነበረን ሰዎች ልንረዳቸው ይገባል። ከተለየንም በኋላ መልሰን ወደ እነሱ እንሄዳለን። ግን ስንሄድ እነሱን ሳይሆን የምንመስለው እነሱ በክርስቶስ ኢየሱስ እኛን እንዲመስሉ ነው የምንሰራው ማለት ነው። ግልጽ መሆን አለብን። ሐዋርያው ጳውሎስ ወደ ጲስዲያ ወደ አንጾኪያ በገባ ጊዜ እዛ ምኩራብ ውስጥ ምንድን ነው ያላቸው? በግልጽ ነው የነገራቸው። እስከ ዳዊት ተረከላቸውና ከዚህ ሰው ዘር መድኃኒት እርሱም ክርስቶስን ወይም ኢየሱስን አመጣ አላቸው። የመዳን ቃል ነገራቸው።
በሙሴ ሕግ ሊጸድቁ ከመይችሉበት ከዛ ያመነ ሁሉ እንዲጸድቅ በእናንተ በእውላችሁ ዘንድ የታወቀ ይሁን አላቸው። በጣም ግልጽ የሆነ ነገር ነው። ይሄን ግልጽ ነገር ሲነግራቸው ታዲያ እነሱ በጣም ተቆጡ። አይሁድ አንጎራጎሩ፣ ተቆጡ፣ ቅናት ሞላባቸው። ተመሳስለን ለመኖር መከራውን ለመቀነስ በሰው ጥበብ ልናገለግል አይገባ። አንዳንድ ጊዜም ደግሞ መሸቀጥም ይኖራል። በጣም ሌላ ክብር እንዲያስገኝልን፣ ጥቅም እንዲያስገኝልን በሚል ደግሞ ተሸፍኖ በቃ እውነተኛው የመዳን ወንጌል ከሌላ ነገር ጋር ተቀላቅሎ የሚቀርብበት ሁኔታም አለ። ይሄ መለየት ባለመቻል የሚመጣን ክብራችንን ጥቅማችንን እናስቀድም ከሆነ ፈጽሞ ለነዛ ሰዎች ልንጠቅማቸው ልንደርስላቸው አንችልም። ተመልሰን ወደ እነዛ ሰዎች ሄደን መመስከርስ እንችላለን። የመጀመሪያው ምስክርነት ግን መለየት ነው። ምክንያቱም እነዚህ ሰዎች ለምን ተለዩ? ምን የገባቸው ነገር ቢኖር ነው ብለው ይጠይቃሉ። የራሱ ምስክርነት ነው። ከዛ በኋላ መጀመሪያ ያሳድዱን የነበሩ ሰዎች በኋላ ጥያቄ ውስጥ መግባት ይጀምራሉ። በህይወት ምስክርነት ከዛ በኋላ እንደገና ደግሞ ፈልገው ራሳቸው ይመጡና እንድናስረዳቸው ይጠይቁናል፣ ወይ ደግሞ ክርክር ይዘው ይመጣሉ። ያ ደግሞ የወንጌል በር ይሆንልናል፣ እንመሰክርላቸዋለን ማለት ነው። ስለዚህ መለየት ምስክርነትን የሚከለክል አይደለም በየትኛውም ዘርፍ። አስቡ በዮሐንስ ራእይ ምዕራፍ 18 ላይ እንኳን የተባለው ምንድነው? ህዝቤ ሆይ ህዝቤ ሆይ ብሎ ነው የሚናገረው። ባቢሎን ውስጥ ያሉ ናቸው። ከኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ ይላል። ቁጥር 4 ላይ መውጣትን ይናገራል። እንግዲህ ይሄ በቃ ጌታን ከማያከብር ከየትኛውም አመጽና ስርዓት ወይም ኃጢአት እንዳንተባበር የሚያደርግ ነው። አገልግሎትን ግን የሚከለክል አይደለም። እዛ ውስጥ የትኛውንም የተከፈተ በር ስናገኝ፣ የትም ስፍራ ላይ የትኛውንም የተከፈተ ልብ ስናገኝ የክርስቶስን እውነት ልንናገር ይገባናል። የገባንን ምስክርነትም በጣም አስረግጠን ልንናገር ይገባናል። ሳንቀላቅል፣ ሳንሸቃቅጥ፣ የሰው ዘዴና ጥበብ ሳንጠቀም በሙሉ ግልጽነት እውነትን እንደወረደ ልንመሰክር ይገባል። ያ የሚያመጣውን ማናቸውም ነቀፌታ በመቀበል ልንመሰክር ይገባል። ይሄ ፍሬ ያስገኛል። ይሄ ሰዎችን ወደ መዳን ለማምጣት ኃይል ያለው አገልግሎት ነው የሚሆነው። ክብር ለጌታ ይሁን።